ከጊዜያት በፊት ጋዛ አለኝ የምትለው ትልቋ ሆስፒታሏ ነበር አብዛው ፊልስጤማውያን ታክመውበታል ድነውበታልም ነገር ግን ከጥቅምት ሰባት የእስራኤልና የአማስ ጦርነት ጅማሩ በኋላ የሆስፒታሉ ደህንነት አደጋ ላይ ወደቀ ወደ ሆስፒታሉ አምርቱ ልጅ መውለድ ድፍረትን የሚጠይቅ ሆነ ከሰሞኑ ደግሞ በሆስፒታሉ መውለድ አይደለም በሆስፒታሉ ያሉ ሰዎች ነፍስ ውጪ ግቢ የሆነ ህይወትን ህጻናትና ጓዶቻቸው ሲሞቱ እያዩ የህክምና ባለሙያዎች በሰቀቀን እየኖሩ ነው የዓለም የጤና ድርጅት የተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ አካላት ሆስፒታሉን የሞት ቀጠና ሲሉ ጠርተውታል ለስድስት ሳምንታት በዘለቀው ጦርነት የአልሺፋ ሆስፒታል በከባድ ጥቃት በመመታቱና ጦርነቱ አካል በመሆኑ የዓለም የጤና ድርጅት ሆስፒታሉን የጎበኘ ሲሆን በጉብኝቱም ሆስፒታሉን የሞት ቀጠና ሲል ገልጾታል አዲስ የተወለዱ ህጻናትን ጨምሮ ከ7000 በላይ ሰዎች በአል ሽፋ ውስጥ መጠለላቸውን የአልጀዚራ ዘገባም ያመላክታል በሆስፒታሉ የሚገኙ ህጻናትን ግብፅ ወደ ራሷ ሆስፒታል ለመውሰድ ቃል መግባቷ ይታወሳል በዚሁ መሰረትም በሆስፒታሉ የነበሩ 28 ህጻናት ወደ ግብፅ ለተጨማሪ ህክምና ማምራታቸው ተገልጿል የዚህ ጦርነት አንዱ አካል የሆነው ይህ ሆስፒታል ስለምን የጦርነት ቀጠና ሆነ ብለው ብዙዎች ጥያቄ ያነሳሉ የጦርነቱን የጅማሪ ቃታ ወደ ቴልቪቭ ያስወነጨፈው ሐማስ በበርካታ ሆስፒታሎች በመመሸግ እንቅስቃሴ እያደረገ መሆኑንና እስራኤልን ቡድኑን ለማደን እያደረግኩ ነው ባለችው ውጊያ የሐማስ ተዋጊዎች በሆስፒታሉ መገኘታቸውን ማረጋገጧን ስትናገር ይደመጣል በዚህ ሆስፒታል ውስጥ ሐማስ ይጠቀምበት የነበረውን 55 ሜትር ወይ 180 ጫማ ርዝመትና አስር ሜትር ጥልቀት ያለውን ዋሻ ማግኘቷ ለዚህ ሁነኛ ማሳያ ነው የእስራኤሉ መከላከያ ሚኒስቴር ቃል አቀባይ ዳንኤል ሀጋር እንደተናገሩት ዋሻው 10 ሜትር የሚወድ ጠመስማዛ ደረጃ ያለው ሲሆን የአገሪቱ ወታደራዊ የደህንነት ክፍል እንዳስታወቀው ደግሞ ሐማስ በጋዛ ውስጥ ካሉት በደርዘን ከሚቆጠሩ ዋሻዎች አንዱና የቡድኑ ወታደራዊ ማዘዣ ሳይሆን እንደማይቀር ተናግሯል ነገር ግን እስካሁን ለትእዛዝና ቁጥጥር የሚሆን ትልቅ ክፍል ሊኖር እንደሚችል እስራኤል ጠቁማ ለማስ እነዚህ ስፍራዎች በሆስፒታል ውስጥ ባለመገኘታቸው ወታደሮቿ በአካባቢው ፍተሻውን አጠናክረው እንደሚቀጥሉ ተናግራለች እስራኤልም ይህንን ዋሻ ሐማስ እንዴት እንደተጠቀምበት ዓለም አቀፍ የመገናኛ ብዙሃን አውታሮች ይልኝ እያለች ነው ዶክተሮች በሆስፒታል ውስጥ በሚደረገው ጦርነት ምክንያት ለቀናት ያለ ኃይል ምግብና ውሃ ሲሰሩ መቆየታቸውንና በዚህም ምክንያት አዲስ የተወለዱ ህጻናትን ጨምሮ ጽኑ ታማሚዎች መሞታቸውን ለእነዚሁ ሆስፒታሉን ለጎበኙ ጋዜጠኞች ተናግረዋል እስራኤል ሐማስ በአልሽፋ ሆስፒታል ስር ጨምሮ በተለያዩ ሆስፒታሎችና በጋዛ አካባቢዎች የምድር ውስጥ ዋሻዎችን እንደሰራ መረጃው አለኝ ትላለች በዚህ አል ሆስፒታል ውስጥ የተለያዩ የጦር መሳሪያዎችና የጥይት መከላከያዎች እንደሚገኙ ይታያል የሲኤንኤን ጋዜጠኛዋ ክላኤል ሴባስቲያንም ይህንን ታጠናክራለች ነገሮችን አግኝተናል የተለያዩ ቋሚና ተንቀሳቃሽ ምስሎች መረጃዎችን ማስረጃዎችንም አይተናል ዘመቻው ከተጀመረ ወዲህ ካለፈው ሳምንት ሮብ አንስቶ በርካታ ክስተትን አይተናል በሆስፒታል ውስጥ ትልልቅ ዋሻ በሀማስ እንደተገነባ አሳይተውናል ባለፉት 24 ሰዓት ውስጥ በዚህ ሆስፒታል ላይ የእስራኤል ጦር መስፋፋት እያደረገ እንደሆነ ከሚወጡ ምስሎች መታዘብ እንችላለን የተለቀቀው ተንቀሳቃሽ ምስል ዋሻው እንደሚያሳየው ከፍተኛ ጥልቀት አለው ቃል ሆስፒታል በመቀጠል ቀጣይ የሞት ቀጠና ይሆናል ተብሎ የሚጠበቀው በሰሜናዊ ጋዛ የሚገኘው የኢንዶኔዥያ ሆስፒታል ነው እስራኤሉ በሆስፒታሉ ላይ ጥቃትን ማድረስ የጀመረች ሲሆን በህክምና ተቋሙ ያለው ሁኔታ አሰቃቂ ነው ሲል በሐማስ የሚመራው የፊልስጤም የጤና ጥበቃ ሚኒስቴር ገልጿል የእስራኤል ጦር በግቢው ውስጥ ቢያንስ 12 ፊልስጤማውያንን መግደሉን ይህ ተቋም አስታውቋል ይህ ጦርነት የተለያየ ስያሜ በአለም አቀፍ የመገናኛ አውታሮች እየተሰጠው ሲሆን በጦርነቱ ለእስራኤልና ለምዕራባውያን ድጋፍ ያላቸው ቢቢሲ ሲኤንኤን እና ሌሎች አውታሮች ውጊያውን የእስራኤልና የአማስ ጦርነት ብለው ሲጠሩት ለአማስና ለሙስሊም ሀገራት ውግንና ያላቸው እና አልጀዚራ ደግሞ የእስራኤል የዘር ማጥፋት ብለው ይጠሩታል ዘገባቸውም ይህንን ውግንና መሰረት በማድረግ መሆኑ የማይታበይ ሀቅ ነው ምንም እንኳን ከእስራኤል በኩል የተሰጠ ማረጋገጫ ባይኖርም የሊባኖሱ ሂዝቦላ የእስራኤልን የጦር ሄሊኮፕተርን በፊልስጤም መጥለፉን አስታውቋል በኳታር የሚገኙት የአማሱ ከፍተኛ አመራር ኢስማኤል ሃንያ ከእስራኤል ጋር እያደረጉት በሚገኘው ድርድር ተስፋ ሰጪ ነገሮች መታየታቸውንና በቀጣይ ምናልባትም ጥሩ ውጤት ሊገኝ እንደሚችል ጠቁመዋል ዩናይትድ ስቴትስም በፕሬዝዳንቷ ጆ ባይደን በኩል ተአጋቾች ሊለቀቁ እንደሚችሉ ፍንጭ ሰጥታለች ዝርዝር ዘገባውን ስናዘጋጅ አልጂዚራን ፍራንስ 24ን ቢቢሲን ሲኤንኤንን እና ሮይተርስን በዋቢነት ተጠቅመናል